በምረቃ ስነ ስርዓቱ ከተገኙት የአካባቢ ነዋሪዎች መካከል አቶ ተስፋዬ አለማየሁና አቶ ታምራት ማሞ ከዚህ በፊት የከፍተኛ የትምህርት ተቋም ተደራሽነት በአካባቢው ያልነበረ በመሆኑ ልጆቻቸውን ሩቅ በመላክ ለኢኮኖሚያዊና ማህበራዊ ጫና ሲጋለጡ መቆየታቸውን ተናግረዋል። አሁን በአቅራቢያቸው የግል ከፍተኛ የትምህርት ተቋም ተገንብቶ መመረቁ የተማረ የሰው ኃይል በብዛትና በጥራት በማፍራት የአካባቢውንና የሀገሪቱን እድገት በማፋጠን ረገድ አይነተኛ ሚና ይጫወታልም ብለዋል። አካባቢ የህብረተሰብ በጣም ልዩ ጥቅም እንደሚሰጥ እርግጠኛ ነኝ። ያልተማሩት ብር አቶ አቅም አቶ በቤት የተቀመጡ ብዙዎች አሉ። ቂዳና ጭዳ ዙሪያ ያሉ ሰዎች በጣም የታደልን ሰዎች ነን። በጣም እድል ተገለኞች ነን። ይሄ ነው እና ከዚህ በኋላ ከዚህ የተሻለም ነገር እንደመሆን ተስፋ እናደርጋለን እና በጣም ደስ ብሎናል። የእናት ኮሌጅ ባለቤት አቶ ዘላለም ገብሬ በምረቃ ወቅት ተገኝተው እንደተናገሩት ኮሌጁ በአካባቢው ተገንብቶ ወደ ስራ መግባቱ ከዚህ በፊት ሩቅ አካባቢ ሄደው ለመማር የሚያወጡትን ወጪና የሚያባክኑትን ጊዜ የሚያስቀር ነው ብለዋል። ማህበረሰብን ማገልገል ነው። ማህበረሰባችንን የምናገዝበት የምናገለግልበት አንዱ መንገድ ይሄ ነው። ምክንያቱም ትምህርት ለህብረተሰቡ በጣም አስፈላጊ ነው። አንድ ሀገር የትምህርት ተደራሽነት ያስፈልጋል። ጥራት ያለው ትምህርት እንደዚሁም ተደራሽነቱን በራሱ ያስፈልጋል። ከዚህ በፊት የኮንታ ልጆች ሻሸመኔ ድረስ እየሄዱ ይማራሉ። ሻሸመኔ ሄደው ሲማሩ ማህበራዊ፣ ኢኮኖሚ፣ ፖለቲካዊ ጉዳቶች ሊያጋጥማቸዋል። ምክንያቱም የፋይናንስ ቤት ተከራይቶ ነው የሚማሩት። ረጅም መንገድ ነው ሄደው የሚማሩት። እነዛ ረጅም መንገድ ተጉዞ ሲሄዱ ሴቶቻችን ላይመቻቸው ይችላል። ተጨማሪ ወጪ እንግልት ሊያጋጥማቸው ይችላል። እነዚህን ከማስቀረት አንጻር ኮሌጁ እዚህ ሲመጣ ተማሪዎቻችንን ከማስተማር ጎን ለጎን ማህበረሰባችንንም ይዞ የመጣለት ፋይዳ ትልቅ ነው። ለማህበረሰቡ ይዞ ይመጣው። በኮምፒውተር ማዕከል ስራ የጀመረው የእናት ኮሌጅ አሁን ላይ በተለያዩ ከተማዎች ካምፓሶችን በማስፋፋት ማህበረሰቡን እያገለገለ እንደሚገኝም ገልጸዋል። በአጭር ጊዜ ውስጥ በመላው ሀገሪቱ እየተስፋፋ ማህበረሰብን እያገለገለ እያቀደ የሚገኝ ተቋም ነውና ይህ ተቋም አንድ ነገር አለው። ቅንነት ኃይል ነው የሚል መንፈስ አለን። ቅንነት ኃይል ነው። ስራ ለመስራት ትውልድን ለመቀየር የሚያስፈልገን ቅንነት ነው። ቅን ከሆንን፣ ቅን አስተሳሰብ ካለን፣ ቅን አመለካከት ካለን አገራችንን ኢትዮጵያን መቀየር እንችላለን የሚል ሀሳብ አለን እና ምናምነው ቅንነት ኃይል ነው። የልዩ ወረዳው ዋና አስተዳዳሪ አቶ ፋንታውን ብላቴ በበኩላቸው ኮሌጁ በአቅራቢያው ተገንብቶ ወደ ስራ መግባቱ ከትምህርት ተደራሽነት ባለፈ የስራ እድልና ዘርፈ ብዙ ጥቅሞችን የሚያስገኝ እንደሆነ ተናግረው የተፈጠረውን ምቹ እድል የአካባቢው ማህበረሰብ በአግባቡ መጠቀም እንዳለበትም ጥሪ አቅርበዋል። ይህ ትምህርት ቤት ተከፍቷል። በይፋ ነው ዛሬ ያስመረቅ ነው። ይህን እድል ወጣቶች መጠቀም አለባቸው። ይህን እድል የአካባቢው ማህበረሰብ በፍጹም ጨዋነት፣ በፍጹም ቅንነት፣ በፍጹም እድል ወደ ቤት እንደመጣለት ሰው ጠብቆ ተንከባክቦ መጠቀም አለበት ማለት ነው። ይህ ኮሌጅ ትውልድን እየፈጠረ የሚቀጥል ኮሌጅ ነው። በልዩ ወረዳው የጭዳ ከተማ አስተዳደር ከንቲባ አቶ መሸሻ መንገሻ ኮሌጁ ተገንብቶ ለምርቃ በመብቃቱ መደሰታቸውን ገልጸው እንደዚህ አይነት ስራዎችን ለቀጣይም የከተማ አስተዳደሩ በሙሉ አቅሙ እንደሚደግፍም ተናግረዋል። ሆቴል ኢንቨስትመንትን በዚህ ለማስፋፋት የጠየቁ ጥያቄ አለ። እነዛን ለመስራት ከእኛ በኩል እንትን እንተባበራለን። ሌላው ደግሞ ህብረተሰቡ ይሄን ኮሌጅ እንዳይድን ብለን እንጠብቅ። ለወጣቶችም ለአባቶችም ትልቅ መልእክት አለን። በምርቃት ስነስርዓቱ የልዩ ወረዳው ከፍተኛ የመንግስት አካላት፣ የኮሌጁ አካላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም ሌሎች ተጋባዥ እንግዳዎች ተገኝተዋል።